ድንቅ የሆነ የትንቢት የፈውስና ነጻ የመውጣት ዘመቻ ማክሰኞ ሰኔ 28 በቢሾፍቱ ከተማ የተቀበለ የእግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን ቁጥር 1 ወንደርስ አጥቢያ ይካሄዳል። በዚህ ያጋንንትን አሰራር ለመገልበጥና ቀንበርን ለመስበር በተዘጋጀ ልዩ ሳምንታዊ ፕሮግራም ላይ እግዚአብሔር አምላክ በባሪያይቱ አልፎ ያልተፈቱ ምስጢራትን በትንቢት ይገልጣል። የሆማንን ደዌ ከላያቸው አራግፎ ፈውሳቸውን ያጸናል። እንዲሁም በጨለማ አሰራር ውስጥ ላሉ ነጻ መውጣት ይሆናል። በለቱ እግዚአብሔር አምላክ በአገልግሎቱ አለይቶ የቀባት ነቢይት ሳራ ኢብራሂም እናንተን በኃይል በስልጣንና በቅባት ታገለግላችኋለች። ምንድን ያረካው? ከመዝደው ጋር ተስማምቶ እንዳይኖር አረካለሁ። ተስማምቶ እንዳይኖር ያደረክበትን ኮተት ያዝና ልቀቀውና ወይ ምንድን ያረካው? ትብርቱን እንዲጠላ ሌላስ? ሰርቶን ያገኝ ሌላስ? አጤናውን ያጣ በኢየሱስ ክርስቶስ ለቃት ይገኝ። ምንድን ነው የምታረጋግበት? እንዴ አስቀምጣታለሁ። አስቀምጣታለሁ። ሽባ ታረጋት የምትፈልገው ጊዜ አልቋል። ሽባ ታረጋትም። በናዝሬቱ በጌታ በኢየሱስ ልቀቃትና ልታሳብዳት ልጆቿ እንድትበትን። አዎ ምን ታመጫለሽ? ቤቷን ሰላም አትፈልግም? አዎ እንድታብድ ነው የምትፈልገው። ትሞታለች። ትሞታለች ገና? አዎ በናነቷ በናነቷ። በጌታ በኢየሱስ ክርስቶስም ልቀቃትና አውት። ታዲያ ማክሰኞ ሰኔ 28 ከማለዳው 1 ሰዓት ጀምሮ በቢሾፍቱ ቀበሌ 02 ቃጅማ ድልድይ አካባቢ በመተገኘው የቤተ ክርስቲያናችን አጥቢያ በመምጣት የዚህ ልዩ መለኮታዊ ጉብኝት የሚያልፈበት ፕሮግራም ተካፋዮች ሁኑ። ከቅባቱ ፍረት ተነሳ ቀንበር ይሰበራል። አንዴ እንዴ ቢቤ